ውድ ቤተሰቦቻችን ተመልሰን ተገናኝተናል ያላችሁ ሳድስ ሚዲያ ላይ ነው። ደም ሲባል ሁላችንም እንደምናውቀው ወይም ደግሞ የሐሳባችን ላይ የሚመጣው ቀይ የደም ቀለም ነው። ሰማያዊ የደም ቀለም ያለው ፍጥረት አለ ብላችሁ ምን አይነት ስሜት ነው ውስጣችሁ የሚኖረው? ስለዚህ ፍጥረት አጠር ያለች ዕውቀትን ይዤላችኋለሁ። ይህ ፍጥረት ኦክቶፐስ ይባላል። ኦክቶፐስ የአሳ ዝርያ ነው። ሰማያዊ የደም ቀለም ነው ያለው። ውድ ቤተሰቦቼ ከዛ ውጪ ደግሞ 500 ቢሊዮን የሚጠጉ የነርቭ ሴሎች በመላው ሰውነቱና ጭንቅላቱ ተሰራጭቶ ስራቸውን ያከናውናሉ። እንደሚታወቀው የሰው ልጅ በአንጎል የሚገኙ የነርቭ ሴሎች 100 ቢሊዮን የሚጠጉ ናቸው። ይህ ፍጥረት አነስተኛ ሆኖ ግን በጣም ብዙ የነርቭ ሴሎችን በመላው አካላቱ ይዟል። ከዛ ውጪ ደግሞ እጅግ በጣም በተቀላጠፈ ሁኔታ ስራዎቹን ያከናውናል። በተጨማሪ ደግሞ ሰማያዊ የደም ቀለም በውስጡ የያዘ ነው። ይህ ፍጥረት ኦክቶፐስ የአሳ ዝርያ ነው። ተፈጥሮ እጅግ ውስብስብ የሆነ ፍጥረት ነው። ኦክቶፐስ አስገራሚ ጭንቅላት ብቃት አለው። የማቀድ የማገናዘብ የመገመት አቅም አለው። ይህንን ብቃቱ በውሃ ውስጥ እንደ ስፖርተኛ ሲገለባበጥ ማየት ይቻላል። ለምሳሌ ውድ ቤተሰቦቻችን በኢንዶኔዥያ ያለው የኦክቶፐስ ዝርያ የማዕበል መናወጥ ወቅቶች ከመምጣታቸው ቀደም ብሎ የኮኮናት ፍሬ ሰው የጣላቸውን ቅርፊቶች ይሰበስባል። የማዕበሉ መናወጥ ወቅቶች ሲመጡ ሁለቱም ግማሾች ቅርፊቶች ከዳርና ከዳር አድርጎ እሱ መሃል ላይ ገብቶ ይዘጋውና ወቅቱን መናወጡ ያሳልፋል ማለት ነው። ውድ ቤተሰቦቻችን ኦክቶፐስ ሌላ አስገራሚ ተፈጥሮ ባህሪ አለው። ይህ ፍጥረት እንደ ሌሎች ፍጥረታት ቀይ የደም ቀለም የለውም። ውድ ቤተሰቦቻችን እንደሚታወቀው የደም ቀለማችን የኛም ሆኖ የሌላ ፍጥረታት ቀይ የደም ቀለም ነው ያለው። ይህ ፍጥረት ኦክቶፐስ ደግሞ ሰማያዊ የደም ቀለም ነው ያለው። የኛ የደም ቀለም ቀይ የሆነበት ምክንያት ብረት የሚበዛበት ሄሞግሎቢን ስላለን ነው። የኦክቶፐስ ደግሞ ሰማያዊ የደም ቀለም ያለው ሚስጥሩ ምንድነው የሚለውን ቀጥ ያሳያችኋለሁ። የኦክቶፐስ አሳ ሰማያዊ ቀለም ያለው ደም እንዲኖረው ያደረገው ሆሞሲያኒን የተባለ ይህ ቀለም ሰጪ ኬሚካል ነው። ሆሞሲያኒን ከደም የሚገኝ ፕሮቲን ዝርያ ነው። የኮፐር መደብ አተሞችን እኩል ቁጥር ካላቸው ከኦክሲጅን አተሞች ጋር አቆራኝቶ ይዞታል። የኦክቶፐስ ሌላ አስገራሚ ተፈጥሮ 3 ልቦች ያሉት መሆኑ ነው። ስለዚህም በጣም ብዙ የኦክሲጅን መጠን ያስፈልገዋል። ለዚህም ነው ሆሞሲያኒን ፕሮቲን በደም ውስጥ ያስፈልገው። ሄሞሲያኒን ብዙ ኦክሲጅን አተሞችን ተሸክሞ ወደ ልቡና የሰውነት ክፍሎቹ ያደርሰለታል ማለት ነው። ውድ ቤተሰቦቻችን ስለዚህ አስደናቂ ፍጥረት አጠር ያለች ዕውቀትን ልጨምርላችሁ። ይህ ፍጥረት ኦክቶፐስ ለሌሎች ፍጥረታት አዳጋች በሆኑ በጣም ቀዝቃዛ እጅግ በጣም ደግሞ እሳታማ ሙቀት ባላቸው ቦታዎች ላይ መኖር መቻሉ ነው። ይህ እንዲሆን ያደረገው ደግሞ ሄሞሲያኒን በውስጡ ስላለ ነው። ሄሞሲያኒን በውስጡ ስላለ ደግሞ የደም ቀለሙም ሰማያዊ ቀለም እንዲኖረው አድርጓል። ከዛ ወጪ ደግሞ እጅግ በጣም በተቀላጠፈ ሁኔታ ሂደቶችን እንዲያከናውን እንዲሁም ቀደም ባሉ ባሳያችሁ መረጃዎች ላይ ያለውን የጥንካሬዎች እንዲጎናጸፍ አድርጎታል ማለት ነው። ውድ ቤተሰቦቻችን ስለዚህ አስደናቂ እንዲሁም ውስብስብ ፍጥረት በጣም አስደሳች መልካም የሆነውን ዕውቀት አጋርቻችኋለሁ። እጅግ እንደተማራችሁበት እንደተዝናናችሁበትም እንዲሁም ኦክቶፐስን በመታወይበት ሰዓት ይህን መረጃ እንደምታስታውሱት እርግጠኛ ነኝ። ለዚህ አምሮ ምግብ አዘጋጅ እና አቅራቢ በዛይ መለሰ ነኝ። አብራችሁን ስለቆያችሁ እናመሰግናለን። የሳድስ ሚዲያ ዕውቀቶች አሁንም ወደ እናንተ መረሳቸውን ይቀጥላሉ። አብራችሁን ቆዩ። ዕውቀት ታላቋን ተከብራለች።